የህزب ጥያቄዎች ምላሽ አለማግኘት ለተፈጠረው የጸጥታ ችግር መነሻ መሆናቸውን የጎንደር ከተማ ወጣቶች ተናገሩ። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባና በከተማ የኮማንድ ፖስት ምክትል ሰብሳቢ አቶ ባዩ አቦሃይ የህዝብ ጥያቄዎችን ለመፍታት ሲሰራ መቆየቱን አስታውሰው ጥያቄዎችን በሰላማዊ መንገድ ለመፍታት መመካከር እንደሚገባም አሳስበዋል። ዳንኤል ወርቁ ተጨማሪ አለው። በጎንደር ከተማ ተከስቶ የነበረውን የጸጥታ ችግር በመገምገም ወደ ቀደመ ሰላሙ ለመመለስ ያለመ የውይይት መድረክ ተካሂዷል። በውይይቱም የጎንደር ከተማ ወጣቶች የተሳተፉ ሲሆን አሁን ያጋጠመው የጸጥታ ችግር በአንድ ጊዜ ምክንያት ብቻ የተከሰተ ሳይሆን ከጊዜ ወደ ጊዜ እያደገ በመጣ የህብረተሰብ ጥያቄ መሆኑን ወጣቶቹ ገልጸዋል። ከመልካም አስተዳደር ችግሮቹ አንስቶ ውለው ያደሩና ያልተመለሱ የህዝብ ጥያቄዎች ለችግሩ መነሻ መሆኑን ያነሱት ወጣቶቹ በዚህ ምክንያት ውድ የሆነ የሰው ልጅ ህይወት በመጥፋቱ ማዘናቸውን ገልጸዋል። በቀጣይም ከህብረተሰቡ የሚነሱ ጥያቄዎችን በመፍታት መንግስት ኃላፊነቱ መወጣት አለበት ብለዋል። የአማራ ህዝብ ስነ ልቦና ምንድን ነው? አንድነት፣ በኢትዮጵያዊነት መኖር። ወለጋም ሄዶ ጅጅጋም ሄዶ ሲዳማም ሄዶ ተዋልዶ ተጋብቶ ተዛምዶ ተፋቅሮ መኖር ነው የሚፈልግ። ማንንም አይጠላም የአማራ ህዝብ። በአንድ ኢትዮጵያ መኖር ነው የሚፈልግ። በሄድኩበት አጨፍጭፉኝ፣ በሄድኩበት ያለ ስሜ ስም አትስጡኝ። ስንቴ ነው የሚታገተው? ስንቴ ነው መንገድ የሚዘጋበት? አማራ ጠላት ተደርጎ አማራነት ወንጀል ሆኖ ከዚህ ቀደም ሁላችንም እንደምናውቀው ብዙ ጥያቄዎቻችን ስላልተመለሱ የአማራ ህዝብ ህልውና አደጋ ላይ ወድቋል። አደጋ ላይ ሲወድቅ ምንም ጥያቄ የለውም፣ የመኖርና ያለመኖር የህልውና ጥያቄ ነው። የአማራ ገበሬ በዚህ ሰዓት ምርጥ ዘር አጧል፣ ማዳበሪያ የለውም። አሁንም ቢሆን የህገ መንግስታዊ ማሻሻያ የሚያስፈልገናል። ብዙ ጥያቄዎች አሉ። የአማራ ህዝብ የታገለላቸው የወሰንና የማንነት ጥያቄዎች፣ የወልቃይትና የራያ ጉዳዮች ምላሽ አላገኙም። እያንዳንዱ ላይ ያዋቀራችሁት የክፍለ ከተማ ስራ አስኪያጅ፣ ይህ መልካም አስተዳደር ችግር ነው የፈጠረው። ሁሉም ህዝብ የዚህን ቡድን ደገፈ አልደገፈ የሚለው አይደል። እያንዳንዳችን ጥያቄያችን ይለያየ ይሆናል እንጂ መንግስት ጋር ቅሬታ አለ። ያ ቅሬታ ነው ሰብስቦ ወደዚህ አመጣው። የኮሮና ወረርሽኝ፣ እርስ በርስ በነበረው ግጭት፣ እንዲሁም በሰሜኑ የሀገራችን ክፍል የነበረው ጦርነት በመንግስት አገልግሎት አሉታዊ ተጽዕኖን ፈጥሮ የቆየ መሆኑን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባና የኮማንድ ፖስቱ ምክትል ሰብሳቢ አቶ ባዩ አቦሃይ ገልጸዋል። የሚነሱ የህዝብ ጥያቄዎች አሉ ያሉት ከንቲባው በዚህም ውስጣዊ አንድነት ማጠናከር ችግሮች ለመፍታት የመፍትሄ መንገድ ሆኖ ሳለ መከፋፈሉ እንደ ሀገር ትልቅ ጉዳትን ይዞ ይመጣል ብለዋል። ሌት ተቀን ወጣቱን የስርዓት ችግር እንዲቀረፍ ምንሰራ እንጂ ምንችለውን አቅም በፈቀደ ሰዎችንን ልናጠፋ እንችላለን። ከመከራችሁን፣ ከገሰጻችሁን፣ በጥፋታችን ከኮረከማችሁን፣ ስንሰራ ካበረታታችሁን እንኳን መስራት የሚችለው ደካማውን አንበሳ ማድረግ ትችላላችሁ። ከተማችን ውስጥ በአካባቢያችን ያላለቁ ጥያቄዎች፣ አጀንዳዎች ስላሉ ችግር፣ ግጭት እዚህ ከተማ ላይ አያስፈልግም። ስለዚህ በጋራ ቆመን ቀጣይ ያልተመለሱ ጥያቄዎችም ካሉ ጥያቄዎችን በውይይት እንፈታለን። ያላለቀ ጥያቄ ያለን እሱን ጥያቄ ለመመለስ ውስጣዊ አንድነታችን ማጠናከር አለብን ብለን በርካታ ስራዎችን ስንሰራ ቆይተናል። ችግሮች ሲፈጠሩ ከዚህ ቀደም በውይይት ሲፈቱ መቆየታቸውን የገለጹት አቶ ባዩ በቀጣይም በውይይት ችግሮችን ለመፍታት ዝግጁ መሆናቸውን ተናግረዋል። ችግሮቻችን ውጫዊ ብቻ አይደሉም፣ አብዛኛዎቻችሁ የሚመነጩት ከውስጣችን። አሁንም ችግር ያለበት የለም። አላማ ኑሮት ለአማራ ህዝብ መውጫ መንገድ ሚያስብ ተቀራርቦ ለመስራት ከተማ አስተዳደሩ ችግር የለብንም እያደረግነው ነው የመጣ በሰላማዊ መንገድ። የሰላም በሮች ዝግ አይደሉም። በውይይት ብዙ ነገሮችን መፍታት ስለምንችል እሱን አሁን ያገኘነውን ሰላም በማጽናት በኩል እንድታግዙን ነው። በቀጣይ ውይይቶችን በተዋረድ እስከ ታች ድረስ በማድረስና ጥያቄዎችን ነቅሶ በማውጣት የከተማ አስተዳደሩ ለመፍታት ዝግጁ ነው ብለዋል።